እና ያው ከቹኮች ብቻ ሁሌ ትምህርት መስማት ሰለቸኝ። እኔ በቃ እኔ ማንንም ሰው መረጃ ያመጣልኝም ወንዶች ሁሌ እራሳቸውን አጠብቁ በደንብ ጠብጠብቁ እራሳቸውን እርድና አንቁላል ዘይት ምናምን ነገር እንትን ይያላችሁ ፊታችሁን እንዲተቀውት ከዛ በጣም ቆንጆ ነው የምትሆኑት። ብብታችሁን ደግሞ አደራ አደራ በቃ በሉሚ ዶድራንት ምናምን ተውትና በሉሚ እሽውት 10 ደቂቃ 20 ደቂቃ ጠብቃችሁ ሻወር ውሰዱ ውሰዱ አትግማሙ። እያንዳንድሽ ሌላ ሀገር ዜጋች ኮቻችን የሚያገቡብን በዚህ ችግር ነው። በግማታችን ነው በጣም ግማታን ነው። ካልሲያችን ይሸታል ፓንታችን ይሸታል። ራሳችንን አንጠብቅም ያው ከንፈራችን ሽቦ ነው የሚሆነው እንዴ ካልለሰለስ ነው እና ለሰለሰዋለን። ደግሞ ይሄ ቁሌታ ወንዶችና ማለት የማይገባቹ ወንዶች እንዳትታደቡ ተማሩ ትምህርት ነው እውነቴ ነው ምንም ማለት አይደለም ራስን ማሳመር ነው። ቀጣይ ደግሞ በሌላ ትምህርት መጣለው በጣም ሹር ሆኖ እንዴ 10 ሰዓት መጣ በቃ ይልች ወይኔ አዴ ባባ ምንም እንዳትረኝ ዛሬ ይሉ አንተ በያል አገር ልልከከ እንዴ እንዴ አረ ዛሬን ጭቦይ ሳሰመን ነው ምለቅ ሹአሮ ቢታስረ እኮ ነው እንዳለ ቦባ መያዝ አልጀመሩም። አረኔ ማር ያዝልሽ ማልኩኝና ነጭ ሽንኩርት ጨቅጨቅጨቅ አልኩና ሙሉ ገረን ተቀቦት የሆነ ሳለ ቁጭ ብዬ ወባ መታል ጆረችኝም ከዛ ወደ ጆሬ ጠጋለችና ቱ ግም ታጠብላኝ አደደችም ወዶይ ስቆአለ ወባዋና ታለች። በጣም ብዙ ዘፋኝ ከነሙያው በቤቱ ተቀብሮ ይገኛል። እኔም ይሄን መሰለ መረዋድም ይይሽ ግን ከሚዘር ጃፍላይ ከርቻለው ተገብሬ እኔ የኢትዮጵያን አይደል ባላገሩ አይደል ሞክሬያለው እኔ ማለዳ ሁሉዎች ኮካኮላ ማይደል ሞክሬያለው እኔ የቀበሌ ጊነት ወጣቶች ማዕከል ሞክሬያለው እኔ ግን መሽቀረ ቤት መቅረቴ ያቀረብከው ነገር በጣም ትልቅ ነው። እኛ የተሻለ እንጂ አነሰ ነገር የለም። ምንም እኔ የምናገረው ነገር የለም። በጣም በጣም ነው የምናከብረህ። ትልቅ ነገር ነው የሰራኸው። እንዴት አደርሽ? እንዴት ነሽ? እሺ ምን አሞሽ ነበር? እስኪ ምን አሞሽ ነበር? ባክቴሪያ አሞሽ ነበር? እና መድኃኒት ታዞልሻል አይደል? እሺ መድኃኒት አሁን ከመጠጣትሽ በፊት እንዴት ነው መታረጊው መድኃኒቱን? በስመ አብ ወልደ መንፈስ ቅዱስ አህዶ አምላክ አሜን ካልሽ በኋላ ምን አድርግልኝ ነው የምትይው? መድኃኒት አድርግልኝ። ሁሉም ሰው እንደዚህ ብሎ ይጠጣ አይደለ? እንዲሻለው እና አሁን ባክቴሪያው ተሻለሽ? ዳሽ ምንድነው አሞሽ የነበረው? ባክቴሪያ። በይሽ ቻው። እሺ ሚኩካ ጨርሶ ይማርሽ። እሺ አሜን። እሺ በሙሽራው ፍቃድ ሙዝ ዘፈን ቀጅራለ ሁላችሁ በመሆን አልባካችሁ ያሆ ያሆ አሆ ያሆ ጀራስሽ ጉዳይ ቀጅሪ ጀራስሽ ጉዳይ ጀራስሽ ጉዳይ ሂርንካ ውጃክ እንዳት መለስ ጭራሽ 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 ሂርንካ ውጃክ That's my last rush. My last!
go, Jack. That's my last rush, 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 and go, Jack. That's my last rush. Manash! Gennallo! Amane! አባታችን ቸኩዬ እኮ በእናትህ ይህ ብራዘር ነው ሱት አባ ታሊዳ ይመጣ ለቀር እንዴ ደሞ ያባታ ደረ አምስ ብራ በድሪንግ ጻፊው በቃ ቀረች ባባ ሂጂ ሂጂ በቃ ቀረች እሺ ና ና ና ና እንደዚህ ደረጃ ልጅ እንደዚህ ስካሚንግ ድርስ ተነክሰኛለህ እንደዚህ አኝ ታረጋኛለህ ጭራሽ ልትነክሰኝ ነው እንዴ ደሞ ድጋሜ ያ ይደረጋል እንደዚህ ይደረጋል እንደዚህ አኝ ይደረጋል አኝ ይደረጋል ወይ ዋ እንዴ ላል እንዴ ደሞ ዝም በል ዘ አስቅ ምንም የሚያስቅ ነገር የለም ዝም በል Пока та на раме. А? Мертвый тип упал. ينفوش ينفافوش منفات برك عدلم ينفوش ينفافوش منفات برك عدلم كفلقون تأكا كفلقون بيتوست عافشن كافاتشو قد أدمو يسحموش ما تفري فطور عمشن ما سينفوش يا قري بركي عمشن واشنطنش ባየሰራን በባለፈው ወራት ያስምንቴ ነው ወራት ያስጠኛን ተተባብለን ተመዳጅ ብንልን ደጋር ሸማይ ዘም እንዴ በባለፈው ወራት 11 ተብሎ ተዋሃዱን እና ቢዋሃዱን ምን አገበኝ ተዋህ እንኳን ተዋወድ እንዴ አንተ ሸማይ በባለፈው ዘብሎ 28 ሰርቀዩ ያለከ ለየመጣ አንተ ሸማይ እንዴ ምይወጣልን እዚ እኔ ፈልጋለሁ እኔ ጻብ እኔ አንተ ጻብ ነው የምፈልገው ላይ ይወጣልን ረበሽኳቸው ተጫውት እናንተ አዴ አቺ ወጃ ምን ሆነሽ ነው አረ ተይም ባክ መተኛት አልቻልኩም ማታ አይጦች አዛጅ ያረጉኝ አረ ባክሽ አረንም እኮ የሌለ ነበር አሳም ያረጉኝ የሆነ ቀለሉ ላይ ምን አረኩልሽ መሰለሽ አንዷን አይጥ ያስኳትና ቀለም ቀንብቼ ላኳት በነጋተው ምን ቢሆን ጥሩ ነው የሌለ ጀማ ሰርቶ መተው አምሴ እኛንም ቀባን አምሴ እኛንም ቀባን አይሉም አንተ ስንቴ ነው የምነግረው ባለፈው ሳምንት የሞኩት ያጎቴ ልጅ ነው ኦኬ አንተ ነህ እንዴ የሞተው ያጎቴ ልጅ ነው ታውቆ
ምንድነው ተወረው? ማንንም የለም ቋጠገም። የምርን ነው የታየም? አልታዩም። አልሰማውም አሁን? አንተ ምን ሆነሃል? ምንድነው ሰማው? ኦኬ መንፈስ ነህ። አንተ ግን ከሞት ከበኋላ ወፍራል። አንተ ምን ጀለስኩ አበደም? አራባት የቱ? ይሄው እዚህ ጋር ነው ማለት እዚህ ጋር ነው ይሄው ይሄው ስንቴ ነው ምነግርህ? ባለፈው አመት ሚጥሚጣ ትንብሉኝ ሞቻለሁ። አልታዩም። ሰምቷል። ኦኬ እኔ ነኝ አብርኩት። ሳሚ! አቤት። አንተ ሳሚ! አቤት። ጆሮ አይሰማም ማሰባችን። ስንቴ ነው የጠራው? ቀንም ሙሉ ላንተ መውቶት አለብኝ። ስንቴ ነው የጠራው? አሰማም እኮ። አቤት እያልኩ ነው። አልሰማኝ። ይምጠራ አቤት እንትለኝ ሰን እንዴት መጣ ነው ንጋ? አታቅሎች ልጅ ዛይነ አታቅሎች ልጅ ሂዲዮን ምጠጣው አንታል ከፊቴ ዞር በል። ተመጀመረው ሞአምታሊን ብለኝ አላመጣነትም ከዱን ምን አይጣጣ ነው? ከማን ጋር ነው የምትወረው? እንግዲህ ያለዛ እንግዲህ ከሰው ጋር ነው የምትወረው? ምንድነው ብቻ የሚያጉነፍንፍ ነገር? ምንድነው ተናገር ፊት ለፊት ምንድነው የምትነፍነው? አረ ምንም ይው ውሃውስ ምንድነው? በሃይላንድ ነው የምጠጣው? ቀጥለት ይሄዳል በብርጭቆ አምጣል። ውጪ ሰውን ነው ያለ ሃይላንድ የምጠጣው? ውጪ ሰውን ቤት ሰውንም በሃይላንድ ውጣልኝ። እና ከመጀመሪያው በብርጭቆ አምጣ። እኔ ምን ይመረውኛል? ለብዳ ሶማሳይ ሾካኮች እንደምን አላችሁ? መቼም አትጠፉ አንዴ ስር ሰዳችሁ። ጊዜው የስራ እንጂ አይደለም የወሬ። ሾካኮች ታረሙ አትሁኑ ድሬ። አቀኛ ለመምሰል አብን ማሞት ሞት ምንም ቦታ የለው በቁርጠኛው ለውጥ። ምንም ቦታ የለው በቁርጠኛው ለውጥ። አረ ምን አይነት ጫማ ነው እዚህ ጋር? በስመ አብ እግር እንዳውጋ ከዚህ ጋር አንሱት። የማ ጆሮ መቀርቀረ ቀንድ ነው እንዴ? የማ ሰላም ነሽ አክስት? ቆርቆርበታ የልጅ መጋኛ አሲድ። ወይኔ መች ነው በሰላም መቀመጠው? አዴ አትቀመም። መጣ ደግሞ መጣው። ባክሽ ባንክ ሄድኩና ዝም ብዬ 500 ሺህ ብር አስገቡ። አረ አንቺ አይግረምሽ። ልክ እንደወጣው ጥበቃውን ጠራሁትና በደንብ ቢጠበቅ ምናምን ብያ 10 ሺህ ብር ሰጠሁት። አረው ይውላ ቢ ይሄን ነገር አንድ ሰው መስማት የለበትም። አረ ምን ተብሎ ይነገራል? ይሄማ በስማ ጉድ እኮ ነው። ምን እሱ ነው እንደገረመ እርግዝ አርጋላለች። እርግዝ ጉድ እሱ አይደለም ምን የገረመኝ አባቱ አይታወቅም። አባቱ አይታወቅም። ሌላ ሰው አለ አባቱ ይለፋ። እኔ የገረመኝ እሱ አይደለም። እሷ ጭራሽ ሌላ ነገር ጀምራለች። እንዴት አደርሽ? ደህና ነኝ። እንዴት ነሽ? እግዚአብሔር ይመስገን። እሺ ዛሬ ደግሞ መዝሙር እንዘምራለን አይደል? አዎ። ምን የሚለውን? በቤተ መቅደስ። አዎ በቤተ መቅደስ ያስተማርከኝ የሚለውን እንዘምራለን ማለት ነው። እሺ ጀምሪ። በቤተ መቅደስ አጃተኪ የልጅነት አምላክ እልትነት ማክበደታየክ በዚያየም አይዛው ግደዛየ። በጣም በጣም እናመሰግናለን። እሺ እኔ ፍቅር ቻው። አመሰግናለሁ ማየ። አንቺ በተሻለ ነው ያመሰግናለሁ። በተሻለ ግን አንቺ እንግዲህ